ልኬን አሳውቀኝ። ከገበያው መሃል ብዙ ሰው ካለበት ሁሉም በየልኩ ከሚሸምትበት እኔም ልክ እንደ ሰው ልሸምት አስቤ ልብሱን እንጂ ልኩን ያልገመተ ልቤ ስስብ ሳንጠለጥል እያየሁኝ ስጥል የሰው ገንዘብ ሆኖ አልበጥስ አልቀጥል የምሆነው ጠፋኝ የጠበበው ሰፍቶ የሰፋው ሲጠበኝ እባክህ ጌታዬ ልኬን አሳውቀኝ። ብቻዬን ሀገር ነኝ ከሕይወት ውሳኔ ከሚሰጠኝ ብልጫ ከኑሮ ፓርላማ የማካሄድ ምርጫ ዓላማ የሚባል ያለኝ ጽኑ ካርታ ነፍሴን የማስጠብቅ የውስጤን ጸጥታ ታትሞልኝ ያለ እኔ የሚባል አርማ መግለጫ የምሰጥ ከኑሮ ፓርላማ ሕሊና የሚባል የጸና ምክር ቤት ልብም የተባለ የበጀት ግምጃ ቤት አንገት የተባለ የደህንነት ሰላይ ወኔ የተባለ ጀግና ተከላካይ የተሟላ ተቋም ይሄ ሁሉ ያለኝ ብታምኑም ባታምኑም ብቻዬን ሀገር ነኝ። ካለፈ ስተቴ ወደብ የማስመልስ ብቻዬን ሀገር ነኝ የታወቀ ንጉሥ። ጉንዳን የሰውነት ክብሬን ቦታ ሳትሰጠው የቤትን መከታ ወሰኔን ስትጥሰው ዘለህ ስትነድፈኝ ሰው ከተኛበት ጫማዬን አልፈኸው ስትወጣ ናት መቼ ተቀየምኩ ይህ ሁሉ መች ጎዳ ዘር መልካም እንጂ የከበደኝ ዲያ። አይ ምቀኛ የጀሃነም ሰውን መግለጫ የሚያሳይ መዝገብ መጣ ቢሉህ ወደቀ ከሰማይ ፈጥነህ በደስታ በጉጉት በመብረር የኔ ስም መኖሩን ታገላብጥ ነበር። ከቶ አይሆንም እንጂ አታገኝም ከቶ የጀነት ጀሃነም ትልቅ መዝገብ መጥቶ ግቡ ቢባል በአዋጅ ስማችሁ ባለበት አንተ ስትፈልግን የተጻፍኩበት ጊዜውን አሳልፈህ ያልፈህነበት ጀነት ወይንም ጀነት ገብተህ እዚያ ባታገኘኝ ልመልከትልና ጌታዬ ሲቀጣኝ ቦታ ምረጥ ቢሉህ ከጀነት ከተማ የቅጣት ስቃይን ቀርበህ ልትሰማ ጀነት እንኳ ቢሆን ባጥር የታጠረ ከአጥር ውጭ ያለውን ትመርጠው ነበር። የዚህ ሹመት ዕጣ የዓለሙ አስገኝ የኔም ያንተም ጌታ ሁሉም በፍትህ ነው ሲሸልም ሲቀጣ። በሰፋችው ዓለም የልብህ ጥበቱ ላይሆን ትለፋለህ ጥሎብህ በከንቱ